በመጀመሪያ ደረጃ ለእናንተ ልናቀርብ የፈለግነው እንግሊሽ ፉል ኮርስ ፎር ቢጊነርስ የሚል ካታጎሪ ከፍለናል። በነበረን ሰፊ ውይይት እንግሊዘኛን በምን መልኩ እናስተምር የሚለው ላይ በጣም ዲስከስ አድርገናል እና መጨረሻ ላይም ወደ ስምምነት የደረስነው ምንድነው እንግሊዘኛን በተለያዩ ካታጎሪዎች ከፍለን ለተማሪዎቹ ብናቀርብ የተሻለ ይሆናል ብለን አስበናል። ስለዚህ የመጀመሪያው ካታጎሪ የትምህርት ክፍላችን እንግሊሽ ፉል ኮርስ ፎር ቢጊነርስ ወይ ደግሞ ባጭሩ ፉል ኮርስ ብለን ያሰብነው አለ። ይሄንን ያደረግንበት ዋነኛ ምክንያት ምንድነው? እንደሚታወቀው ቻናላችን ላይ በብዙ ሺህ የሚቆጠሩ ተማሪዎች ይገኛሉ። ሁሉም ደግሞ ተማሪዎች በተመሳሳይ ሌቭል ላይ አይገኙም። ስለዚህ ሁሉንም ተማሪዎች አድሬስ የምናደርግበት መንገድ እንዳስፈለገ መግባባት ላይ ደርሰናል። እሱንም ኮንሲደር በማድረግ ይሄ ፉል ኮርስ እንግሊዘኛን ከስር መሰረቱ ሀብላችሁ የሚጀምሩበት ፕላትፎርም ይፈጥርላችኋል። አንድ ቢጊነር ተማሪ ቀጥታ ዛሬ ስለ ፓሲቭ ቮይስ ስለ አክቲቭ ቮይስ ብናስተምረው ቀድሞ አውቆ መገኘት የነበረበትን ሲያቅ ይሄን ትምህርት ለመረዳት ከባድ ፈተና ይሆንበታል። ስለዚህ እሱንም በማሰብ ይሄንን ፉል ኮርስ ብለን እንግሊዘኛ ፉል ኮርስን ኦንላይን የምትማሩበትን ሁኔታ አመቻችተናል ማለት ነው። በዚህ ላይ ከአልፋቤት ጀምሮ ከኤቢሲዲ አንስተን ኤቢሲዲዎች ደግሞ ተደምረው ቃላቶችን ይሰጡናል። ቃላቶች ደግሞ እንደሚታወቀው እንግሊዘኛ ላይ በርካታ ቃላቶች አሉ። እነሱ ደግሞ ተደምረው አረፍተ ነገርን ይሰጡናል። ቋንቋን መማር ማለት ቋንቋ እንደ ፊዚክስ፣ እንደ ማትስ፣ እንደ ኬሚስትሪ የምንማረው ትምህርት አይደለም። ቋንቋ ማለት መግባቢያ ማለት ነው። የምንግባባው ደግሞ በተለያዩ መንገዶች ነው። በጽሁፍ ልንግባባ እንችላለን፣ በንግግር ልንግባባ እንችላለን፣ በተለያዩ ሚንስ ኦፍ ኮሚኒኬሽን ልንግባባ እንችላለን። ስለዚህ ለመግባባት ደግሞ ዋነኛው መንገድ አረፍተ ነገሮችን በስርዓት መስራት መቻል ማለት ነው። እኔ አሁን ከእናንተ ጋር አሁን ኮሚኒኬት እያደረግኩ የምገኘው በአማርኛ ቋንቋ ነው። በዚህ ሰዓት ላይ የምጠቀማቸው ዞሮ አረፍተ ነገሮችን እየተጠቀምኩኝ ነው ከእናንተ ጋር አይዲያን ሼር እያደረግኩ ያለሁት። በመሆኑም የመጨረሻው ኤማችሁ ሊሆን የሚገባው ምንድነው? ትክክለኛ አረፍተ ነገርን እንዴት መስራት እችላለሁ የሚለው ይሆናል። እሱንም ደግሞ ለማድረግ እኔ እዚህ ተገኝቻለሁ። ከዚህ በኋላ በስርዓት ማስተምራችሁ ይሆናል። ስለዚህ ነገሮቹን ጠቅለል ለማድረግ የመጀመሪያው ፉል ኮርስ በሚለው ላይ ከኤቢሲዲ አንስተን ወደ ኢንተርሚዲየት ወደ አድቫንስድ ሌቭል የሚወስዳችሁን ኮርሶች አዘጋጅተን እየጠበቅናችሁ እንገኛለን። ከኔክስት ዊክ ጀምሮ መልቀቅ የምንጀምር ይሆናል ማለት ነው። ይሄ ደግሞ ብቻውን በቂ እንዳልሆነም ተገንዝበናል። ምክንያቱም በዚህ ፕሌሊስት ብቻ ሁሉንም አድሬስ ማድረግ አይቻልም። ለምሳሌ አንድ ተማሪ ስፖክን ላይ ጥሩ ሆኖ ነገር ግን ግራመር አንዳንድ ፓርቶች ላይ ላይክ ኮንዲሽናል ሴንቴንስ መስራት ሊሆን ይችላል፣ ሪፖርትድ ስፒቾችን መስራት ሊሆን ይችላል። እነሱ ላይ ደግሞ ድክመት ሊኖርበት ይችላል። ስለዚህ ይሄ ፉል ኮርስን በመከታተል እነዛን እስኪያገኝ ድረስ ምን ያህል ታይም እንደሚፈጅ ማሰብ ነው። ስለዚህ እሱንም በማሰብ ግራመር፣ ሰዋሰው ላይ፣ ስፖክን እንግሊሽ፣ ቮካብላሪ እና ራይቲንግ ላይ በየሳምንቱ ቪዲዮዎችን የምንለቅ ይሆናል። እነዚህም ላይ በተመልካቾች ጥያቄ መሰረት እና ደግሞ እኛም ያዘጋጀናቸው ሌሰኖች አሉ ራንደም ሊያስቀምጥናቸው ከዛ ውስጥ ይጠቅማሉ ብለን የምናስባቸውን በየሳምንቱ የምንለቅ ይሆናል። በዚህ መልኩ ሁሉንም ኦዲየንሳችንን ከቨር ማድረግ እንችላለን ብለን እናስባለን። ነገር ግን ከናንተ አስተያየቶችን እንጠብቃለን። በዛ መልኩ ደግሞ ሼፕ እየተደረገ ፕሮግራማችንን የምናስኬድ ይሆናል። ስለዚህ እነዚህን በአጠቃላይ የምናገኘው የቻናላችን ፕሌሊስት ላይ ይሆናል ነው። ሁላችሁም የዩቲዩብ ቻናል ፕሌሊስት እንዴት መጠቀም እንዳለባችሁ ማወቅ ይኖርባችኋል። ምክንያቱም ኦርጋናይዝድ የሆኑ ትምህርቶችን ማግኘት የምችሉት በዛ መልኩ ስለሆነ ማለት ነው። በአጠቃላይ ከነዚህ ውስጥ ለእናንተ ዴሊቨር ልናደርግ ካሰብናቸው ውስጥ እነዚህ ይገኛሉ። ነገር ግን በእነዚህ ብቻ ይታጠራል ማለት አይደለም። ለወደፊቱ እያሻሻልን የሚቀየሩ ብዙ ነገሮች ሊኖሩ ይችላሉ። ከኤኬቲዩብ ጋር አሪፍ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ለቀጣይ ትምህርቶች ራሳችሁን አዘጋጁ። አመሰግናለሁ።